እነሆ የጌታችንና የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓልን ምክንያት በማድረግ ለእናንተ ለውድ ቤተሰቦቻችን ድንቅና አዝናኝ አስተማሪ የሆኑ በዓል በዓል የሚሸቱ ፕሮግራሞቻችን በአኖይንቲንግ ቲቪ አዘጋጅተናል። ለእናንተ ለውድ ቤተሰቦቻችን ለበዓል ስጦታ ይሆን ዘንድ የተቀመሙና የተቀመሩ ዝግጅቶችን በመትወዱትና ዘወትር በመትከታተሉት የቴሌቪዥን ቻናላችን ላይ ልዩ የበዓልን ድግስ ደግሰን በዓልን በሁላችሁም ቤት እናሳልፍ ስንልታችንን ጨርሰናል። አዝናኝና አስተማሪ የሆኑ ቁም ነገር ያዘሉ የመድረክ ላይ ጨዋታዎችን እንዴት ያለ የቤተ ክርስቲያናችን መሰረት ያነቃነቀ ያምልኩ ጊዜ ልዩ ልዩ የሥነ ጽሑፍና የጥበብ ሥራዎች ባህሪንና መንፈሳዊ ሕይወትን የሚያነጽ የቃል ጊዜ ለእናንተ ለቤተሰቦቻችን አሰናድተንላችኋል። በዓልን በአኖይንቲንግ ቲቪ ከኛ ጋር ያሳልፉ። እንኳን አደረሳችሁ።